አንድ ቀን ደግሞ እኔ ላይ የገጠመኝ ገጠመኝ ነው እና መስቀል አደባባይን መቼም የማያውቀው የለም። ያ በዛ በኩል እየሄድኩ አንድ ቆንጅዬ ልጅ እኔ ቆንጆ አይቼ አልፌ አላውቅም፣ አላልፍም። ያው ለሌላም ባይሆን አላልፍም እና ፈርታ ነው ለካ አሻግረኝ አለችኝ። እንዴ ምንድን ነው? ያው ተሻገሪ፣ እዚህ ጋር ዜብራ ያለልሽ አይደለ? በዜብራው ቀስ ብለሽ ሂጂ አልኳት። ይህ ዛምን ደረቁ ነው አለች። እንዴ መኖች እኔ እሱን አጣሁት፣ ፈራው በቃ አሻግረኝ። እውነትም ሳይሆን ደግሞ ረጅም ነው። አይቺ ልጅ ላሻግራት አልኩና እጇን ይዤ ተሻገርንና ጫፍ ስንደርስ እንዳልተው ችግር ነው፣ ረጅም ነች፣ ቆንጆ ድሌ ልሞክር አልኩና ለምን ስልክ ቁጥርሽን አልሰጭኝም አለ። ወይኔ ማነው ደፋር! ሙሴ እንኳን ያን ሁሉ ሰው ይዞ ቀይ ባህርን ሲሻገር አንድ ሰው ስልክ አልጠየቀም። ደረቅ አለች። ولكنك تجد انك تجد
أجيو كاكرا ياتا تجرا دي موتا أني ما تنبسي بجي أني فان تشمي بجي كنو بجي مالورو على دي موهنا مارو ተከበራችሁ ተመልካቾቻችን ሰላም ጤና ይስጥልን እንደምን ሰነበታችሁ ይህ የትውስታ ፕሮግራማችን ነው በዛሬ ዝግጅታችን ከ9 አመት በፊት በኢትዮጵያ ቴሌቪዥን ከቀረበ መሰናዶ ውስጥ መለስ ብለን እንቃኛለን በ1993 አመተ ምህረት ነው በኢትዮጵያ የኮሜዲያን ህይወት በጥምረት ህይወት ውስጥ ረጅም አመት ያሳለፉ የዘለቁም የሚባልላቸውን ኮሜዲያን ደረጀና ሀብቴን በኢትዮጵያ ቴሌቪዥን የስኬት ፕሮግራም ላይ ይዟቸው የቀረበው የፕሮግራሙ አዘጋጅ ስለሽሽብሩ በእለቱም ዝግጅቱ የ15 አመት የጥምረት በዓላቸውን ያከበሩበትን ምክንያት በማድረግ ነበር የቀረበው እኛም ዛሬ ሙሉ ዝግጅቱን ቃኝተን ይዘንላችሁ ቀርበናል መልካም ቆይታ አንድ እጅ ብቻውን አጨበጭብም አንድ እንጨትም ብቻውን አይነድም የሚል አባባል አለ አንድ እጅ ብቻውን ቢያጨበጭብ አንድ እንጨትም ብቻውን ቢነድ እንኳን እንደ ሁለት አይሆንም በሚለው እንስማማ ደረጀና ሀብቴም በግል ያላቸውን ተሰጦ በጋራ አጣምረው መንቀሳቀስ ከጀመሩ 15 አመት ሞላቸው የካቲት 4 ቀን 1993 አዲስ አበባ ውስጥ በራስ ሆቴል የጥምረት በዓላቸውን የሙያ አጋሮቻቸው እንዲሁም አድናቂዎቻቸው በከፊል በተገኙበት በድምቀት አክብረውታል ቀልድና ቀልደኞች በህብረተሰቡ ዘንድ ስለሚሰጣቸው ስፍራ ባለሙያዎቹ በርካታ ጉዳዮችን አንስተዋል ደረጀና ሀብቴ እንግዲህ በዚህ አይነት ውጣ ውረድ ውስጥ ያሉ ነገር ግን ራሳቸውን ጠብቀው ከማንኛውም ጎጂ ወይንም አደናቃፊ ከሚባል ሱስ ተቆጥበው ለ15 አመት አብረው የዘለቁት ይህም በኢትዮጵያ የኮሜዲያን ህይወት በጥምረት ህይወት ረጅሙ የሚባል ነው ተመልካቾቻችን አሁን ያለነው ልደታ አካባቢ ሀብቴ ምትኩ ቤት ነው ሀብቴ የሚኖረው ተወልዶ ባደገበት ቤት ነው እናቱን ደረጀና ሱሞኑ ሌሎች ልጆቻቸው አጥዬ ይሏቸዋል ስማቸው ወይዘሮ አጸደ ይባላል አብረን ቆያለን ታክማላ አባቱም እናቱም ሆኖ ያሳደጓቸው እንደው አሸግሩ በዚህ ብቻውን ሲያሳድጉ ያሸግሩ ልጅ የለም ምንም አላስቸገረም ምንም አላስቸገረም ድሮ በልጅነቱ ይቀልድ ነበር ሆቴል አዎ ቀልዳል እስቲ ምን ይላል ሲልጁ ያው ጫታ ነው ጫታ አለው ጫታ ይወዳል ዘፈን ይወዳል በቃ እንትዝ ምሉት ባህሪው እስቲ ምንድን ነው ከልጅነቱ በቃ ያው ዘፈን ብቻ ነው ምን ይዘፍን ነበር እስቲ ይዝ ምን ዘፈን ነው ያው ምን ምን አቀዋለሁ ድሮ ከሚዘፍናቸው ዘፈኖች እስቲ ትዝ ምሉት ነገር አላቀም ያገኘው ነው ምዘፍነው እሱ ልጁ ስራ ምንድነው ሲባሉ ምን ይላል ምንም ያገኘበት ያገኛል አሁን ወደ ደረጀ ነው ከደረጀ ጋር ሲተዋወቁ እርሱም ሲያቆት ምን ያህል ጊዜ ሆኖታል
እኔ መሳውን ቆጣሩት እኮ ምንም አላቀም አና ስንት ግዛውን ቀን እንኳን እናል ምንም ማላወቁት እንደ ቀልድ ነው እንደ ቀልድ እናል ተራመዱ እና አብሮ ሲያዋቸው እሱ የሚሰማው ስሜት አለ ምንም አልሰማኝም ደስታ ብቻ ነው በቃ ምንድናቸው ደረጃና ሀብታውን ምንድናቸው ብለው ያስባሉ እርሶ? ያ እንድማማችን ናቸው ማለት ነው በቃ ታዲያስ አይከፋቸውም እንደዚሁ ነው ያው ታየኋቸው ጀምሮ አንድ ቀን እሱ እንዲያርጎኛል ብሎ ማቅ ያም ተናግሮ አቅ ያው እንዳየኋቸው ነው ፈገግታቸው አንድ ስቀው የሚያውቁበትን ቀን ነገሩኝ እኔ እነሱ ተደረሱል ጊዜ እንደሳቅኩ ነው ስላላስቸገሩ ተሳላጣሉ። በዚህ 15 ዓመት ነው ተጣልታችሁ ተኮርፋችሁ ተቀላችሁ? ብዙ ጊዜ ስጣለን ድራማ ላይ ብቻ ነው። በተረፈ ጥል የሚባል ነገር በተአምር በማከላችን የለም ተደርጎ የማይታወቅም። ምክንያቱም የምፈልገውን ነገር ካወቀና የሚፈልገውን ነገር ካወቅኩኝ የማልወደውን ነገር ካወቀና የማይወደውን ነገር ካወቅኩኝ የሰው ልጅ በየትኛውም ዓለም ላይ ተግባብቶ መኖር ይችላል። ስለዚህ ሁለታችን ተቻችለን የሆነው ሁለታችን የምንፈልገውን ነገር በጋራ ስሜታችንም ረሃባችንም ጥማችንም የጋራ ነው። ስለዚህ ከተግባባ ምን ብለት ይጣላል? አፍጹም አልታሰበም ታስቦ ማያውቅም። እንደ እግዚአብሔር አድርገውና ከዚህ በኋላ መቀለድ አይቻልም። አዋጅ ቢወጣ በተባበሩት መንግስታት ድርጅት ዘያር አድርገውና ኢትዮጵያ መንግስት እንዳለ ቢቀበለው ደረጃና ሀብት ምን ይሰራል? ቀልዱ ከአዋጅ ተጀመረ ነው ምንድን ነው እንደው? ጥያቄውን ለመመለስ ያህል በአትሊስት ትንሽ ፊደል ቆጥረናል። እሱ እንደውም ዲፕሎም አለው። ፎቶግራፊ ይዤ አክሲዮን ልግባ እያልኩት ነበር። እኔ ዲፕሎም የለኝም። አካውንቲንግ አለ፣ እሱ ወደ ሂሳቡ ይገባል። እኔ እንግዲህ ደግሞ ትንሽ የመስፈን ስሜቱ አለች፣ ወደ ዘፈን ሄዳለሁ ነው ብዬ የማስበው። ግን የተባበሩ መንግስታትም እንደዚህ አያደርግም። ይህማ በእኛ ጋራ ለሚጣት ወደነ ደረጀ ቤት ገባን። የደረጀናት ደረጀ ልጄም ወንድሜም አባቴም ነው ይላሉ። እንዳ ቅሞያችን ብራ መጣን እንደ ልጆቹ ለጣጣይ እንደ ልጆቹ ለጫታይ ማይሄው አገኘሁልሽ ይለኛል። እሺ እቺን ደሞ እቺን ገዛለኝ ይሄንን ላንቺ ይለኛል። እሺ እለዋለሁ ሲልስል ያው መቼም አረጋው ነገር የለኝም። ራሱ ታግሎ ጥሮ እንትን ገባ። የምንድን ነው የሚሉት? ይሄ ኩሲል ነው የሚማቀው። ከዚህ ነበር የሚማረው። ቴሌቪዥን ገባሁ አለ። ለዛ ደረስ እኔም ስራ እየሰራሁ ነበር። በመጨረሻ ላይ እኔም ደከመኝ። በቃ አንዱ ስል በቃ ስራው ይቅር፣ የፈለግኩትን እየመጣሁ ሰጥሻለሁኝ፣ በቃ እንዳትሄጂ አለኝ። ጥቁር አንበሳ ስራ ነበረ። እንዳትሄጂ አለኝ። እሺ ፍራንክ አምጥቶ ይሰጠኛል። እንደ ልቤ ቤት ውስጥ እበላለሁ እጠጣለሁ። ከዛ ባለው ለመደራጀት ቻልኩ። ምስጋና ይግባው መድኃኔዓለም። ይሄ ነው ሳለ ያው ከእግዚአብሔር ጋር ራሱን ችሎ እሱ ለእኔም ይኸው አጊጦ አልብሶ ለወንድሙም ችሎ ሁሉን ነገር ችሎ ይኸው ለዚህ ደርሻለሁ። እንግዲህ የመጨረሻውን ደግሞ እግዚአብሔር እሱ ያብቼ እግዚአብሔር እሱ ይጨምርበት፣ መድኃኔዓለም ይጨምርበት። ከዛም አሁን ወደፊት እኔ የምፈልገው ሀሳቤን ቢሞላልኝ እሱ ከይህ ምንድን ነው ያሁን የተባለው ምንድን ነው ያሁን ያከበሩትን አይነት እንደሱ አይነት ቢያገቡ ደግሞ አንድ ላይ እንደዛ አይነት ሙሽራ እሱም ይዞ እሱም ይዞ አግብቶ ልጆቻቸውን ለመሳም ለማቀፍ እንደው ያድርሰኝ ብዬ ነው ጌታን የምለምነው። ነው ሌላ ማቀው ነገር የለኝም። ሳይገቡም አንድ ላይ በቃ ትዝ የሚሉት እስኪ በቴሌቪዥን ሲያዩት እንደው ትዝ የሚሉት ነገር ምንድን ነው ያጋጠሙትም?